ሀገሬን አላማም ህልሜ እስኪሳካ ቢከፋም ቢለማም ባለም አደባባይ ማንነቴን ጥዬ ክብሬን አላስቀማም ምንም ሆነ ምንም ወገኔን አርክሼ ሀገሬን አላማም ችግሬን ለማምለጥ ችግሯን ሸሽቼ በጋራ ከመአበብ በተናጠል ሽቼ ለክብሯ ከመቆም ለውርደት ዋሽቼ ሰድቦ ለመሰደብ ዋጋዬን አልጥልም ስሟን አጠልሽቼ አዎ ባንዶ ህይወቴ አልሞትም ሁለቴ ሀገሬን ማክበሬ ወገኔን ማለቴ ሚስጥሩ ገብቶኝ ነው ሀገሬን ማክበሬ ወገኔን ማለቴ በጀ የዳሰስኩ ባይኖቼ አይቻት ሀገሬ ላይ ቆሜ ሀገሬን አጥቻት ተሰዳ ነው ብዬ ያለችበት ላይ ሄጄ ነበር ትቻት ከቀዬ ሳይወጡ ካምባ ሳይለዩ ሳይርቁ ከቅጥሩ እትብት ላይ ቆሞ ከሀገር መጠፋፋት ምንድነው ሚስጥሩ እኔ ካልተመቸኝ እሷ ካልተመቻት ምን ይሆን ምክንያቱ ጀርባዋ ተላጠ ታግሳ ሰለቻት ሀገሬ የት ሄደች እኛ ኮበለልን ወይንስ ተከፍታ እሷ ተሰደደች ከሀገሩ የወጣ ሀገሩ እስኪመለስ እውነቱን ተርተን በዜማ ቀብተን ሁሉም በሀገር ብለን የሰው ደጃፍ ጠልተን እግር ሳንነቅል ሄደን አልቀን ይሆን እሷን እዚህ ትተን ወይስ እሷን ሸኘን ዘፈን ውስጥ ቀርተን ከበደልም በደል የመረረ ቅጣት ሀገርን ሳይለቁ ከሀገር መተጣጣት በክንዶቹ አቅፋኝ ሙቀቷን ስላጣው ጉያዋ ስሮኜ ካይኔ ብትሰወር ከሩቅ ላያት ወጣው ከጥንት እስከ ቅርቡ የምድር ስታችን የኛይቱን ዓለም የየጊዜው አጼ ግዛቱን ሊያሰፋ ያልተጫናት የለም ሃያላን ተነሱ ሃያላን ወደቁ ነባሮች ከሰሙ አዲሶች ጸደቁ በጉልበቱ ያመነ በሰይፍ እየቀላ በጦር ያረሰ ካሁን ዓለም በፊት ስንት ሀገር ተሰራ ስንት ሀገር ፈረሰ ባህል ተሸርሽሮ ማንነት ተሽሮ ነባር ተደፍጥጦ በመጪው ተውጦ ቋንቋ ስሩ ደርቆ ህዝብ አፉን ለውጦ ገጽታ ፈርልሶ እሴት ተከላልሶ አንዲቱ ዓለማችን በየዘመኑ አጼ በእብሪት ተገፍታ ባሸናፊው ገመድ ድንበር ተመትሮ ሺህ ጊዜ ተሰርታ ስትጣፋ ኖራ አሁን ብትረጋም በአዲሱ ዓለም ካርታ ስንቱ ተለዋውጦ ስንቱ ተዋውጦ ቀደምቱ መሽቶበት ግንዱ ተቆርጦበት በደረቀ ጉቶ ሌላ ዛፍ በቅሎበት ሳይወድ ተዳብሎ የራሱ ጠፍቶበት የሰው ተቀብሎ ከመጣው ከሄደ ሁሉንም ቀላቅሎ የራሱ ገጽ ጠፍቶ አዲስ መልክ አብቅሎ አገር ባገር ከስቶ አገር ባገር ሰብቶ በሰይፍ ተሸራክቶ ህዝብ ደም ተቃብቶ አንዱ የገበረ አንዱ ያስገበረ አንዱ ያጠረውን አንዱ የሰበረ በይዘት በቅርጽም ከዚህ ቻለም በፊት ብዙ ዓለም ነበር እናን ያሳሹ ይጄ አጣዋትን አገሬን ስፈልግ በታሪክ ጥቆማ ጸንታ አገኘዋት በቀድሞ ስፍራዋ ባለችበት ቆማ ከራሴ ጠፍቼ የራሴን አጥቼ ሀገሬን ስፈልግ ሀገሬ ወጥቼ አቅፋኝ ባትታየኝ ከደጃፉ አርቄ ካለም አደባባይ ኢትዮጵያን አየኋት ከራሴ ታርቄ የራሴን ሳልመዝን የሰው ቤት ስለካ መኖሪያ ተሰጥቶኝ ማደሪያ የቸገረኝ ጠፍቼ ነው ለካ ፈጣሪ ሳይሰስት ተፈጥሮን መርቆ ሀብቱን አደላድሎ እስከ መቼ ድረስ በሞላበት ጎድሎ እስከ መቼ ድረስ በተለቀች ሀገር ኑሮ ተበድሎ እስከ መቼ ድረስ ወገን ከወገኑ በሸፍጥና ባድሎ ይኑር ተገዳድሎ በአንድ ላይ ቆመን የጣለን ከሌለ ምን ነው ይሄ ስራይ ከቤት አልወጣለ ባለም አደባባይ ኢትዮጵያን አይቻት በሌሎች ለክቻት ከቶ ለምን ይሆን የጎደላት ሳይኖር እኛን ያልተመቸን እሷም ያልተመቻት አንሳብኝ ወጥቼ ተልቃብኝ መጣው ችግሯን ለመፍታት አወረድኩ አወጣው እኔ እንደገባኝ አይተን ያወደስነው ገና ያላወቅነው ሞልቶ ትሩፋቷ ይዘን ከተቸገርን
ሀገር ምን በደለች? እኛንን ጥፋቷ ማን ነው? ምን ወቅሰው ማን ነው? ምን ከሰው ማን በይኖብን ነው? በረሃም ያጠግቡ ወንዞች ታቅፈን ጤዛ የምልሰው ሳይጠፋን ካጠፋን ችግር አስተማረን መላውን አወቅን ፊትም ተጠልፈን ነው በቆመች ሀገር ላይ ውስጥ አይወደቅን ፈጣሪ መርቆ ለጋራ በሰጠን ሰማይ በጠቀሳት ምድር ባከበራት ሀገር ላይ ተቀምጠን መፍቴ ሳናታ እንቅፋት አይምታን ችግር አይብለጠን በራችንን ከፍተን ደጁ እንዳያጠቃን ካለፈው ተመረን በአንድነት ተልቀን ለቀናችን ያብቃን በብራን ታይተን ከጽልመት ተላቀን ከጠላቻ ርቀን በሀገር ተሳስረን ሐሳብን አስታርቀን አንድ ተስፋ ሞቀን በህብረት ጠንክረን በአንድነት ጠብቀን ሰላምን አጽድቀን ፍቅርን ሰንቀን በተናጠል አምረን በጋራ ሸብርቀን አይቀር ማየታችን የኢትዮጵያን ልዕልና የትንሣኤዋን ቀን የየራስ ማንነት ደምቆ የተጻፈባት የሁላችንም ስም በፍቅር ትልቅ ናት አትጠብም አታንስም በልጆቿ ደምቃ ታብባለች እንጂ ኢትዮጵያ አትፈርስም ዘመኗን በሙሉ ጣላቷ ያደባ ሲፈትናት ቢኖር በይፋ ጦርነት በተንኮል በደባ ስትዋከብት ኖር እፎይታን ባታውቅም ትላንት ኖራለች አሁንም ያውናት ዘላለም አትወድቅም።